የተከዚ ድልድይ በመፍረሱ ለማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን የዝቋላና ሳላ ሰየምት ወረዳ ነዋሪዎች ተናገሩ። ድልድዩ ተሰርቶ በ2016 አገልግሎት እንዲሰጥ አቅዶ እየሰራ መሆኑን የአማራ ክልል መንገድ ቢሮ አስታውቋል። ዝርዝሩን በቀለ ተሾመ ይነግረናል። የዝቋላ ወረዳን ከሳላ ሰየምት ወረዳ ጋር የሚያገናኘው የተከዚ ድልድይ በጎርፍ ምክንያት የፈረሰው በ2011 ዓመተ ምህረት መጨረሻ ላይ ነው። ተከዜን ለመሻገር ለአንድ ሰው 100 ብር እየከፈሉ ነው የሚሄዱትና ከዚያ በኋላ ደግሞ በእግራቸው ነው የሚሄዱትና ይህ ድልድይ በመሰበሩ ምክንያት ምን ያክል በህብረተሰቡ ዘንድ የደረሰ ያለውን ችግር ከፍተኛ መሆኑን አንዱ ማሳያ ነው። እንዲያውም በዚህ በአራት ዓመት ውስጥ 4-5 ሰው ይሞታል። ሽንኩርት አለ። ሽንኩርት ደግሞ ሰው ግን በአገባቡ በቃ አሁን በውሃ እያበላሸ ውሃ ላይ እየገባ ነው። ያው ለአንድ ፍየል ያው ትንሽ ግልገል አሁን 50 ብር ነው። ለሰው ደግሞ ክረምት ውሃ ሞላ ሲል 100 ብር ነው። እኛ የሳላ ህዝብ ድሮም ከችግር ነው የነበርና አሁንም ከችግር ውስጥ እንዳለን ነው። ዞኑ ጋር ተሌተን ነው ያለን። ድልድዩ ከተፈረሰ በኋላ እንደገና ጀልባ እያያችሁ ነው። ጀልባ አሁን ማንኛውም ድሀ የሴፍትኔት ተረች ህዝብ 50ና 100 ብር እየከፈለ እየተሰቃየን ነው ያለን። ሀዘንም ሆነ ደስታም ሆነ ባለበት ሰዓት በመድረስ ባለብን ሰዓት እየደረስን አይደለም። እዛ ላይ መጫት አለ፣ እርጉዝ አለ። በጣም እንግልት እየደረሰብን ነው። ዝቋላ ደክቶ ሳላ ትራንስፖርት አለም ነበረ ወይም 150 ወይም 200 ነበረ። አሁን ግን ሳላ ዝቋላ ደክቶ ተከዜ 100 ብር ይከፍላሉ። 200 ነበረ። ከተከዜ ከዚህ እንደወረዱ ደግሞ ሳላ ሊሻግሮ ደግሞ 200 ብር ይከፍላሉ። በውሃ ማለት ነው። ከዛ ወዲያ ነው 200 ወደ 600 ነው ትራንስፖርት አንዱ ሰው የሚከፍለው። መንግስት ድልድዩን በአስቸኳይ በመስራት ከችግራቸው እንዲታደጋቸው የሁለቱ ወረዳ ነዋሪዎች ጠይቀዋል። መንግስት ያላየም እንጂ በጣም ምርት አለ። በጣም አሁን ይህን መንግስት በደንብ አይቶ ግን ድልድይ ቢሰራ ነው እና መንግስት ምላሽ ቢሰጠን ድልድዩን በቅርብ ሰዓት ቢሰራልን ለሉ ያው ገበሬም እንዳይከስር ነጋዴም እንዳይከስር ህዝቡም እንትን እንዳይል ቢሰራሉ ነው እኛም ያው መፍትሄው። ድልድዩ በመፍረሱ በህብረተሰቡ ዘንድ የመልካም አስተዳደር ችግር እንደተፈጠረባቸው፣ መንግስት ለህብረተሰቡ ተገቢውን አገልግሎት ለመስጠት እንቅፋት እንደሆነባቸውና ኢኮኖሚያዊ ኪሳራ እንዳጋጠማቸው የሳህላ ሰየምትና ዝቋላ ወረዳ አስተዳዳሪዎች ተናግረዋል። አሳ የሚያመርቱ ወጣቶች ራሱ እዛ እያመረቱ የእኛ ባለሀብቶችም ራሱ በዚህ ነበር የሚያመጡት። አሁን ያ ተቋርጧል። ለምሳሌ ማለት ነው ወደ ዝቋላ አሁን አሳ መጠቀም አይቻልም። ይሄ ድልድይ ከመሰበሩበት ጊዜ ጀምሮ ስቲል ነው የሞቱ እናቶች ሲቆጠሩ ከ30ና ከዛ በላይ የሚሆኑ እናቶች ሞተዋል። ህጻናትን በዛ ልክ አረጋውያን በዛ ልክ መታገድ ባለመቻላችን ከፍተኛ የሆነ ቅሬታ እየመጣብን ያለው ይሄን ወንዝ እየዋኘ ነው የምንሻገረው። በፍርሃት ነው ወደ ብሔረሰብ ዞን የምንሄደው። ነገ ዛኔ የሰው ህይወት ያልፋል እያልን ነው የምንሄደው። ፖለቲካሊ ይሄ መስተጋብርም የተቋረጠ ነው። ሌሎች አጋር ድርጅቶች አሁን ወደ ወረዳ ገፍተው የሚደግፉበት እንትን የለም። ለምን እነሱ አዋጭ የሆነ መንገድ ነው ስሌት ነው የሚያስሉት። ድልድዩ በአዲስ ዲዛይን ተሰርቶለት እንዲገነባ ከባለድርሻ አካላት ጋር እየተነጋገርን ነው ያሉት የአማራ ክልል መንገድ ቢሮ ምክትል ኃላፊ ወይዘሮ ፍሬ ህይወት በሪሁን ድልድዩ በ2016 ዓ ም ተሰርቶ አገልግሎት እንዲሰጥ ጥረት እናደርጋለን ብለዋል። በ60 ሜትር ብረት የሚመጣበት መንገድ እንዲመቻችን የተወሰነው አጠቃላይ ማለት የኢትዮጵያ መንገዶች አስተዳደርን ያለውን ችግር አስረድተን በቅርብ ጊዜ እንዲያመጣልን እናረጋለን። ያን ጥረት እናረጋለን። በእኛ በኩል ያለውን ኤጀንሲውም አስፈላጊ ማሽነሪዎችን አቅርቧል። እንደ ክልልም በጀቱ ስላለ በእኛ በኩል መንገዱ የሚያስገባ ከሆነ ለስራ ምቹ ከሆነ ህዳር ላይ ብለን አስበናል። ጊዜ ወስዳል የሚል ስጋት ያለን ግን ከኢትዮጵያ መንገዶች አስተዳደር የሚመጣው ብረት በጊዜ መጥቶ ይገጠማሉ ወይ ነው ያለውን ችግር አስረድተን 60 ሜትር ስፓኑን እንዲያመጡልን ጥያቄ ተጠይቋል።